አብረን ዝም እንበል። ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳን እንገለል። በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምን ነው አዋሽ ማዶ ቆቃ ሸለቆ ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን፣ ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን፣ የምሽት ጀንበር ቢውጠን። ውሃ እንደ ድዱታ ሲተም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያክተመትም ሲያስገመግም በአይነ ህሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከአይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ፣ ድንቅም ነው ሳንል ሳንወድ፣ ዝም ብለን አብረን ብንወርድ። ከሰው መንጋ ተለይተን ከጠረኑ ተነጥለን፣ ከጉምጉምታው ተገንጥለን ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግድ የለም አትገደሪ። ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞትን ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣ አዋሽ ማዶ ቆቃ አብረን ባክሽ ጀንበር ትጥለቅብን። ውሃ እንደ ድዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በአይነ ህሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከአይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳን እንገለል። በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ደራሲ ሎሬት ጸጋዬ ገብረመድኅን